ሳምራን የኢትዮ ቤስት አድማጮቻችን ሰላምታችን ከእያላችሁበት ይድረሳችሁ እያልን ለዛሬ ከተለያዩ የመረጃ ምንጮች ያገኘናቸውን ዘገባዎች ይዘንላችሁ ቀርበናል እስከ መጨረሻው እንድትከታተሉን ጋበዝ ናቸው ኢራን ከአምስት ዓመት በፊት ከአያላን ሀገራት ጋር ያደረገችውን የኒኩሌር ስምምነት በተጻራሪ ዩራኒየም በ20 በመቶ የጥራት ደረጃ ማበልጸግ መጀመሯን አስታወቀች የኢራን መንግስት ቃል አቀባይ የሆኑት አሊ ራቢ እንዳሉት ቃም አቅራቢያ ከመሬት በታች በሚገኘው ፎርዶ የኒኩሌር ተቋም ሂደቱ መጀመሩን ለመንግስት መገናኛ ብዙን ተናግረዋል የበለጸገ ዩራኒየም የባብለያ ነዳጅ ብቻ ሳይሆን የኒኩሌር ቦምቦችንም ለማምረት ሊያገለግል ይችላል በጦር መሳሪያዎች ደረጃ የሚያገለግለው የሚያደርገው ዩራኒየም ዘጠና በመቶ ድረስ መበልጸግ አለበት የኒኩሊየር ፕሮግራማ ሰላማዊ መሆኑን የምትገልጸው ኢራን የአሜሪካንን ማዕቀብ ተከትሎ ከስምምነቱ በተጻራሪ በርካታ እርምጃዎችን በመውሰድ ወደኋላ ተመልሳለች የእስራኤሉ ጠቅላይ ሚኒስቴር ቤንያሚን ኔትንያሁ የኢራን ውሳኔ ወታደራዊ ኒኩሌር የማዘጋጀት አላማዋን ከመቀጠል በስተቀር በሌላ መንገድ ሊገለጽ አይችልም ብለዋል አክለውም እስራኤል ኢራን የኒኩሌር ጦር መሳሪያ እንድትሰራ በፍጹም ፈቅድም ብለዋል ቃል አቀባዩ ራቢ ለ ኢራን የዜና ወኪል ኤርና እንደተናገሩት የዩራኒየም መጠን ወደ 20 በመቶ የማበልጸግ ሂደት በፎርዶ ዛሬ መጀመሩን ገልጿዋል ፕሬዚዳንት ሀሰን ሩሃኒ እርምጃውን ያዘዙት ለሰላማዊ ዓላማ በአመት ቢያንስ 100 ኪሎ ግራም እስከ 20 በመቶ የበለጸገ የዩራኒየም ማምረትና ማከማቸት ለሚፈቅደው አዲስ ህግ ተገዢ በመሆናቸው መሆኑን ተናግረዋል የኢራን ፓርላማ ህጉን ያጸደቀው ባለፈው ሳምንት እስራኤልን ተጠያቂ ባደረገበትና የአገሪቱ ከፍተኛ የኒክሌር ሳይንቲስት ሞሐሰን ፋክሪዛድ መገደላቸውን ተከትሎ ነው የዓለም አቀፉ የአቶሚክ ኢነርጂ ድርጅት ተቆጣጣሪዎች በፎርዶ የተከናወ የሆኑ ተግባራትን እየተከታተሉ ሲሆን ሪፖርት ለአባላት ሀገራት እንደሚያቀርቡ ማስታውቀዋል ነገር ግን አለም አቀፉ ጥበቃ ድርጅት ባለፈው ሳምንት ወደ 20 በመቶ ለማበልጸግ ስለነበራት እቅድ ከኢራን መረጃ እንዳገኘ ገልጿል ዩ235 ተብሎ ለሚጠራው ኒክሌር በጣም ተስማሚ የሆነውን አይዞቶፕ ለመለየት የዩራኒየም ሄክሶፍሎራይድ ጋዝን በማዋሃድ ሂደት የበለጸገ ዩራኒየም ይመረታል በዝቅተኛ ደረጃ የበለጸገ የዩራኒየም መጠን ከ3 እስከ5 በመቶ ዩ235 35 ያለው ሲሆን ለኒውክሌር ኃይል ማመንጫ ነዳጅ ለማምረት ስለሚያገለግል ለንግድ ሊውል ይችላል በከፍተኛ ደረጃ የበለጸገ የዩራኒየም መጠን 20 በመቶ ወይም ከዚያ በላይ ጥራት ያለው ነው በኒውክሌር ስምምነት መሰረት ኢራን ዩራኒየምም እስከ 367 በመቶ ብቻ ማበልጸግና ከ300 ኪሎግራም የማይበልጥ ለማቀማቸት ተፈቅዶላት ነበር የአሜሪካው ፕሬዚዳንት ትራምፕ በ2018 ዓ ስምምነቱን በመተው ኢራን ላይ ኢኮኖሚያዊ ማዕቀብ በመጣላቸው ሀገሪቱ ሀገሪቱ ስምምነቱን ወደ ጎን በማለት እርምጃዎችን ወስዳለች አሜሪካ ለስምምነቱ ተገዢ ከሆነች አብራ ለመስራት እንደምትችል ኢራን አስታውቃለች የጤና ሚኒስቴር ሀያ ችግረኛ ህጻናትን ተቀብሎ በቋሚነት ለመርዳት ከአዲስ አበባ ከተማ አስተዳደር ልደታ ክፍለ ከተማ ተቀበለ ችግረኛ ህጻናቱን በይፋ የተረከቡት የጤና ሚኒስቴር ዶክተር ሊያ ታደሰ አሁን ካለው ሰፊ ችግር አንጻር የተረከብናቸው ህጻናት ቁጥር ትንሽ ቢሆንም በቀጣይ የምንቀበላቸው የህጻናት ቁጥር ለመጨመር እንሞክራለን ብለዋል ህጻናቱን ለቁም ነገር ለማብቃት ጤና ሚኒስቴር የበኩሉን ድርሻ እንደሚወጣና እንደ ተቋም ይህንን አጋጣሚ ማግኘት ትልቅ እድል መሆኑን ገልጸዋል ህጻናቱን ለጤና ሚኒስቴር ያስረከቡት የአዲስ አበባ ከተማ አስተዳደር የልደታ ክፍለ ከተማ የሴቶችና ህጻናት ጽፈት ቤት ኃላፊ ወይዘሮ ሙሉ ይርጋ በክፍለ ከተማው ከ252 በላይ ችግር ውስጥ የሚኖሩ ህፃናትን መለየታቸውን ተናግረው ጤና ሚኒስቴር ያደረገውን በጎ ተግባር ሌሎች ተቋማትም እንዲተገብሩት ጥሪ አቅርበዋል ከዚህ ቀደም ለአቅመ ደካማ ሴቶችና ህጻናት ድጋፍ ሲደረግ እንደነበር የጠቆሙት ደግሞ የጤና ሚኒስቴር የሴቶች ህጻናትና ወጣቶች ዳይሬክተር ዳይሬክተር ወይዘሮ ፋጡማ ሰይድ አሁን የተረከምናቸው ናቸው ህጻናት በቋሚነት እንደ ራስ ልጅ ለመንከባከብ ቃል ገብተናል ብለዋል ዶክተር ሊያ ታደሰ ለህፃናቱ የገና በዓልን አስመልክቶ የእንኳን አደረሳችሁ መልእክትና ስጦታ ማበርከታቸውን ከጤና ሚኒስቴር የተገኘው መረጃ ያመለክታል ለአንድ ወር ያህል ተቋርጦ ቆይቶ ትላንት እሁድ በተጀመረው በታላቁ ህዳሴ ግድብ ዙሪያ በበየነ መረም በሚካሄደው ስብሰባ ሁለተኛ ቀን ላይ ሱዳን ሳትገኝ መቅረቷን ኢትዮጵያ ስታስታውቅ ሱዳን ደግሞ ቅሬታዋን አሰማች የኢትዮጵያ ውሃ መስኖና ኤነርጂ ሚኒስቴር ሰኞ መሻሽ ላይ ባወጣው መግለጫ እንዳመለከተው በሶስቱ ሀገራት የውሃ ጉዳይ ሚኒስትሮች ሊካሄድ ታቅደው የነበረው ውይይት ላይ ሱዳን ባለመገኘቷ ሳይሳካ ቀረ አመልክቷል የአፍሪካ ህብረት የሰየማቸው ባለሙያዎች እንዲሁም ታዛቢዎች የተገኙበት የሰኞ ውይይትን ኢትዮጵያ ሰብሳቢ የነበረች ሲሆን ሱዳን ሳትገኝ ቀርታለች ተብሏል ይህ በእንዲ እንዳለ ሱዳን በህዳሴው ግድም ሙሌትና ቀጣይ ስራ ዛሬ ሰኞ በተካሄደው የሶስትዮሽ ሚኒስትሮች ስብሰባ ላይ ቅሬታ እንዳላት የሱዳኑ ዜና አገልግሎት ሱና የሀገሪቱን መስኖና ሀብት ኢነርጂ ሚኒስቴርን ጠቅሶ ዘግቧል እሁድ የተካሄደውን ውይይት መሰረት አድርጎ ከሚኒስትሩ የወጣው መግለጫ እንዳለው ሱዳን በዚህ ዕለት ከአፍሪካ ህብረት ባለሙያዎች ጋር የሁለትዮች ስብሰባ ለማድረግ ብትጠይቅም ምላሽ ሳታገኝ የቀጥታ የሶስትዮች ድርድር ላይ እንድትሳተፍ ጥሪ ቀርቦላታል ብሏል ይህም ሱዳን በተሳትፏ ላይ ያላትን ቅሬታ ይህም ሱዳን በተሳትፈዋ ላይ ያላትን ቅሬታ ይፋ እንድታደርግ እንዳደረጋት ያመለከተው መግለጫ ሱዳን የአፍሪካ ህብረት ባለሙያዎች ድርድሩን በማስተባበር በኩል ሰፊ ሚና ይህ ሱዳን ይህም ሱዳን በተሳትፈዋ ላይ ያላትን ቅሬታ ይፋ እንድታደርግ እንዳደረጋት ያመላከተው መግለጫ ሱዳን የአፍሪካ ህብረት ባለሙያዎች ድርድሩን በማስተባበር በኩል ሰፋ ያለሚና እንዲሰጣቸው ያላትን ጽኖ አቋም ታረጋግጣለች ሲል አጽንኦት መስጠቱ ሱና ተዘግቧል የኢትዮጵያ ውሃ መስኖና ኤነርጂ ሚኒስቴር በበኩሉ ሱዳን በውይይቱ ላይ አለመገኘቷን በተመለከተ ባወጣው መግለጫ ላይ ኢትዮጵያ የአፍሪካ ህብረት የሰየማቸው ባለሙያዎች ባዘጋጁ ሰነድ ላይ ያሏትን የሚያስፈልጋቸውን የልዩነት ሀሳቦች ለህብረቱ የአስፈጻሚ ምክር ቤት ሊቀመንበር አሳውቃለች በማለት ሰነዱን ለሶስትዮች ድርድር እንደ ግብአት ለመጠቀም መስማማቷን አስታውሳለች ጨምሮም የሰኞ ስብሰባ በሀገራቱ መካከል ያለውን የልዩነትና አንድነት ሀሳቦችን ለማጠናከር የታሰበ እንደነበር በመጥቀስ ይህም በሱዳን አለመሳተፍ ሳቢያ ሳይካሄድ ቀርቷል ተብሏል ሱዳን ባቀረበችው ጥያቄ መሰረት ለአንዶር ህል ተቋርጦ የነበረው የታላቁ ህዳሴ ግድብ ድርድር እሁድ ለት ተጀምሮ በተካሄደበት ጊዜ የአፍሪካ ህብረት ባለሙያዎች ያቀረቡትን ረቂቅ ሰነድ ኢትዮጵያና ሱዳን ሲቀበሉት ግብፅ ሰዓት ትቀበለው እንደቀረች ና ውይይቱ እንደሚገጥል ተገልጾ ነበር የግንባታው 78 በመቶ መጠናቀቁን የተነገረለት በቅርቡ በከፊል ኃይል ያመንጫል ተብሎ የሚጠበቀው የአፍሪካ ግዙፉ የኤሌክትሪክ ኃይል ማምንጫ ታላቁ የህዳሴ ግድብ የውሃ ሙሌት ከመጀመሩ በፊት ስምምነት መደረስ አለበት በሚል ሱዳንና ግብፅ ግፊት ቢያደርጉም ኢትዮጵያ ባለፈው የ የክረምት የግድቡን የመጀመሪያ ደረጃ የውሃ ሙሌት ማከናወና ይታወሳል። ግብጽ ከአባይ ወንዝ ላይ በማገኘው የውሃ መጠን ላይ መቀነስን ያስከትላል በሚል ጥያቄን በምታነሳበት በዚህ ግድብ ዙሪያ በአዲስ አበባ በካርቱም በካይሮ ና በዋሽንግተን ውስጥ ሀገራቱ ተከታታይ ድርድሮች ቢካሄዱም እስካሁን መደምደሚያ ላይ አልተደረሰም በተለይ በአሜሪካ ሸማጋይነት ዋሽንግተን ላይ ሲካሄድ የነበረው ውድድር መቋጫ ላይ ይደርሳል ተብሎ የተጠበቀ ቢሆንም በመጨረሻ ላይ ኢትዮጵያ ጥቅሜን የሚያስጠብቅ አይደለም በማለት ራሷን ከስምምነት ውጭ ማድረጓ ይታወሳል ይህንንም ተከትሎ በአፍሪካ ህብረት አደራዳሪነት የተጀመረው ውይይት እየተካሄደ ሲሆን በተለያዩ ምክንያቶች እየተቋረጠ መልሶ ሲ ጀመር እዚህ ላይ ደርሷል ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን ለአምባሳደሮች ሰብዊና የመልሶ ማቋቋም ለጋሾች ቡድን ተወካዮች በትግራይ ወቅታዊ ላይ ማብራሪያ ሰጥተዋል ውይይቱ የሰላም ሚኒስቴር ሙፍሪያት ካመል የውጭ ጉዳይ ሚኒስቴር ደኤታ ሬድዋን ሁሴን ብሔራዊ የአደጋ መከላከያ አስተዳደር ኮሚሽነር ምትኩ ካሳ ና የስደተኞችና ከስደት ተመላሽ ጉዳዮች አስተዳደር ዳይሬክተር በተገኙበት ተካሂዷል በመድረኩም ለሰብዊ ና የመልሶ ማቋቋም ለጋሾች ቡድን አባል ሀገራት ምስጋና ቀርቧል በትግራይ ክልል የምግብ ፍጆታ ና የህክምና ቁሳቁሶች አቅርቦት እየቀረበ መሆኑን የገለጹ ሲሆን የሰብዊ እርዳታ አሰጣጡም በታቀደው መሰረት እየተከናል እየተከናወነ መሆኑን ገልጸዋል በኢትዮጵያ መንግስትና በተባበሩት መንግስታት ስምምነት እና አሁን ያለውን የማስተባበር ዘዴ በመጠቀም የሰብዊ እርዳታ አቅርቦት እንደታሰበው እየሄደ ነው ሲሉ ምክትል ጠቅላይ ሚኒስቴሩ ተናግረዋል በህወት ጁንታ የመሰረተ ልማት አውታሮች ላይ የደረሰውን ከባድ ውድመት ያስታወሱት ምክትል ጠቅላይ ሚኒስትሩ በአሁኑ ወቅት በሁሉም የክልሉ አካባቢዎች በሙሉ የቴሌኮሚኒኬሽን መስመሮች መልሶ የመገንባት ስራ እየተሰራ መሆኑን ለአምባሳደሮች ገለጽ አድርገዋል በተጨማ ማሪ የሚመለከታቸው የመንግስት ተቋማት ከለጋሽ ማህበረሰቦች ጋር ተቀራርቦ በመስራት ላይ መሆናቸውን ገልጸው የስደተኞችና የሰብዊ እርዳታ የሚፈልጉ ጉዳዮችን በብቃትና በወቅቱ ለመፍታት ይህንኑን አጠናክረውም እንደሚቀጥሉ ተናግረዋል ጊዜ አስተዳደሩም በክልሉ ያሉ የህዝብ የልማት ፍላጎቶችን በብቃት እንዲመልስ ህብረተሰቡን በማሳተፍ የክልሉ የተለያዩ የአስተዳደር ከረንች አስፈላጊ አገልግሎቶችን እንዲሰጡ ለማድረግ ያልመታከት እየሰራ ነው ብለዋል በስብሰባው ላይ የተገኙት ሚኒስትሮችና ሌሎች የመንግስት ባለስልጣናትም በትግራይ የተፈጠረውን ሰብዊ ሁኔታ ለመቅረፍ እየተሰራ ስላለው ስራ ዝርዝር መረጃ አቅርበዋል በክልሉ የሚከናወኑ የሰብዊ እንቅስቃሴዎችን የበለጠ ለማሳደግ በጋራ ለመስራት ከቡድኑ ጋር ያለውን ግንኙነት ለመቀጠል ግንዛቤ ተፈጥሯል አምባሳደሮቹ የኢትዮጵያ መንግስት በወቅታዊ ጉዳዮች ላይ ዝርዝር መረጃ ለመስጠት ቅድሚያውን በመውሰዱ አድናቆታቸው መግለጻቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል በትግራይ ክልል ከነበሩት 269 አምቡላንሶች ውስጥ 31 ብቻ እንደቀሩ የክልሉ ጊዜ አስተዳደር ጽፈት ቤት ኃላፊ አቶ ገብረ መስቀል ገለጹ የህወት ቡድን የአምቡላንሶቹን ሳይረን በመንቀል ለውጊያ እንደተጠቀመባቸው ገልጸዋል በዚህም 235 አምቡላንሶች በውጊያው ጥቅም ላይ ውለው ተቃጥለዋል የተወሰኑትም ተዘርፈዋል የቀሩትም የት እንዳሉ አይታወቅም ነው የተባለው የህወት ቡድን ምን ያክል ጸረ ህዝብ መሆኑን ህብረተሰቡ በደንብ ህዝቡ ሊረዳው እንደሚ ባም አውስተዋል አንጋፋው የእግር ኳስ ዳኛ ከዚህ አለም በሞት ተለዩ ለበርካታ አመታት በኢትዮጵያ የእግር ኳስ ዳኝነት ታሪክ ውስጥ የሚታወቁት አንጋፋው አለም አቀፍ ዳኛ አለም ንጹበህ ከዚህ ዓለም በሞት ተለይተዋል ዳኛ አለም ንጹብህ ጨዋታ ከመምራት አንስቶ የጨዋታ ታዛቢ በመሆንና በርካታ ዳኞችን አስተምሮ በማብቃት ይታወቃሉ ያለፉትን አመታት ባጋጠማቸው መምሳቢያ ህክምናቸውን ሲከታተሉ ቆይተው ዛሬ ንጋት ከዚህ አለም በሞት መለየታቸውን ሶከር ኢትዮጵያ ዘግቧል በህዝብ ተወካዮች ምክር ቤት የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ በአለም ቅርስነት በተመዘገበው የሀር ጀጎል ግንብ አካባቢ የሚስተዋለው ህገወጥ ግንባታ እንዲቆም የክልሉን መንግስት አሳሰበ ኮሚቴው ይህን ያሳሰበው ሰሞኑን ባህረሪ ክልላዊ መንግስት በተመረጡ የመንግስት ተቋማት የመስክ ምልከታ ባደረገበት ወቅት ነው በዚህም ኮሚቴው በቅርስነት በተከለለው የጀጎል ግንብ አካባቢ ህገወጥ መኖሪያዎችና ቤተ እምነቶች መገንባታቸውን አረጋግጧል በጀጎል ግንብ ውስጥ ቁጥራቸው ከ የሚበልጡ መስጊቶችና ከ ሺ በላይ መኖሪያ ቤቶች እንደሚገኙ ከተደረገለት ማብራሪያ የተረዳው ቋሚ ኮሚቴ በቅርጹ ቅጥር ግቢ ከሚኖሩ የማህበረሰብ ክፍሎች ለተወሰኑት ምትክ ኮንዶሚኒየም ቤት ተሰጥቷቸው መልቀቃቸውን አስተውሏል እንዲሁም ነባር ቤቶች ሙዚየም ና የደ ጥበብ መሸጫ መደረጋቸውም ተገንዝቧል ባረር ከተማ ምቹ የእንግዶች ማረፊያ ሆቴሎች ባለመኖራቸው ና በኮቪድ-19 ምክንያት የጎብኚዎች ፍሰቱ እንደቀነሰ ከባለሙያዎች ገለጻ ኮሚቴው ተረድቷል ክብሯን የኢትዮ ቤስት አድማጮቻችን ለሰዓቱ የያዝንላችሁ ዘገባዎች እስካሁኑ ነበር ጊዜያችሁን ሰጥታችሁ ስላዳመጣችሁን በእጅጉ እናመሰግናለን ከሰዓታት በኋላ በተለያየ ዝግጅት እስክናገኛችሁ ድረስ በየጊዜው የምንለቃቸውን ቪዲዮዎች በቶሎ እንዲያገኙ ሰብስክራይብ ማድረግና ደውሏን እንድትጫኑ ለማስታወስ ነው እስከዚያው ለኢትዮጵያችን ሰላምና ብልጽግናን ለህዝባችን ደግሞ ፍቅርና አንድነትን ፈጣሪ እንዲሰጥልን በመለመን ነው ፈጣሪ ኢትዮጵያንና ህዝቦቿን ይጠብቅ